ውድ ተመልካቾቼ እንዴት ናችሁ? እንግዲህ በዛሬው ቪዲዮ ይዤላችሁ ቀረብኩኝን አሳያችኋለሁ እና ወደ ቪዲዮ አብረን እንግባ። እንግዲህ በዛሬው ቪዲዮ ደግሞ ይዤላችሁ ቀረብኩኝ እንዴት ከአንድ ፎቶ ላይ አንድ የምንፈልገውን ኦብጀክት ሪሙቭ ማድረግ እንደምንችል አሳያችኋለሁ። እንግዲህ ስክሪኑ ላይ በምታዩት ይሄ ፎቶ አለ። ይሄ ፎቶ ላይ እንዴት ይሄ መንገድ ሪሙቭ ማድረግ እንደምንችል አሳያችኋለሁ። አሁን ምንድነው የምናደርገው? ቀጥታ ወደ ሌሶ ቱል እንገባለን። ከዛ ራይት ክሊካችን ጫን በማድረግ ምንድነው የምናደርገው? ሰርክል ነገር እንፈጥራለን። ሰርክል ነገር ካደረግንበት በኋላ ምንድነው የምናደርገው? ኮንትሮል F5 ሺፍት F5 ወይም ደግሞ እዚህ ጋር እንገባና ፊል የምለው እንገባለን። ከዛ ኮንቴንት አወር ላይ እንዳለ ቼክ እናደርጋለን። ኦፓሲቲያችን ሞዳችን ኖርማል ነው። ከዛ ጀስት ኦኬ ማለት ነው። ከዛ ፎቶሾፕ እንደዚህ ያስተካክልናል ማለት ነው። እና ኮንትሮል ዲ በማለት እንወጣለን። እዚህ አካባቢ የምታዩትን መድገም እንችላለን። ጀስት ያልተስተካከለ ቦታ ማስተካከል ይቻላል። ሺፍት F5 በመንካት ከዛ ኦኬ በመጫን ማስተካከል ይቻላል። ከዛ ኮንትሮል ዲ በማለት ማጥፋት ነው ከላዩ ላይ እና እዚህ ጋር የምታዩት ወተር ማርክ አለ። እሱም ነገር ማጥፋት ከፈለገን ጀስት ሰርክል እናደርግበታለን። ከዛ ሺፍት F5 እንነካለን። ከዛ ጀስት ኮንቴንት እንዳለ ኮንቴንት አወር ላይ እንዳለ ኖርማል 100% እንደሆነ ቼክ እናደርጋለን። ኦኬ እንላለን። ከዛ ይሄንም ያጠፋልናል ማለት ነው። በጣም ግራሚ ስራ ነው። በዚህ ሁኔታ አንድ ማጥፋት የምንፈልገውን ኦብጀክት ከፎቶዎች ላይ ማጥፋት እንችላለን። ሌላ ደግሞ ማጽዳት እንችላለን የምለው ነው። እዚህ ጋር አክኒ ይታያል እና ልጅቷ ላይ ያለው ብጉር እንዴት ማጥፋት እንደምንችል አሳያችኋለሁ። ሁለት መንገድ አለ። አንዱ መንገድ ልክ እንዳሁኑ መንገዱ እንዳጠፋ ነው። ጀስት እንዲህ ከርቪ ነገር በመስራት ከዛ ሺፍት F5 በመንካት ኦኬ በማለት ማጥፋት እንችላለን። ወይም ደግሞ ምንድነው የምናደርገው? እዚህ ጋር ስፖት ሂለር አለ። ስፖት ሂለር የምለውን መጀመሪያ አልተነክተን ባዶ ስኪን እንመርጣለን። ኮንቲኒው እንላለን። ከዛ ጀስት ማጥፋት የምፈልገውን ማጥፋት ነው። ልክ እንደዚህ አድርገን ጥሩ ሁኔታ ማጥፋት ይቻላል ማለት ነው። እና በዚህ ሁኔታ ማጥፋት እንችላለን። እና ስላዳመጣችሁኝ አመሰግናለሁ። ቪዲዮ ከተመቻችሁ ላይክ፣ ሼር ማድረግ እንዳትረሱ። ቴንክ ዩ